السلام عليكم ورحمة الله وبركاته. ودنا يتكبراتشو يا إفطار ساعات يا انقدا ساعات بروغرام تكتاتي تشاتن زاريا من قنيو با يمالكة تنغال بقوادراغو درجسيون يمالكة تنغال بقوادراغو درجس تنغدي يتلاعي يسراوشن بمسرات يمتاوق درجسنو زاري انقدي انقدا تشن عرقاني من ناقربات قازيت انيانا يا يمالكة تنغال بقوادراغو درجت سراس كاجنا مسراتشن نايمامو زيينن يهونن نايمان انقدي انقوان تقراشن نميبالو ودبيتش እንኳን ደህና መጣችሁ እናንተ። ያው ረመዳን ደሞሆኑ መጣ ረመዳን እንግዲህ ያው በርካታ ነገሮችን ነው እናሳልፈው። አንቺም እንግዲህ በበጎ አድራጎት ስራዎች ብቻ ሳይሆን በሌሎችም ስራዎች በጋዜጠኝነቱም እንዲሁም ከጄሉ ጋር ባለሽ ቆይታ በርካታ ስራዎችን ሰርተሻልና እንዴት ነው ያሁን እስኪ ረመዳን አቀባበል? በመጀመሪያ በጣም አመሰግናለሁ ፈቲ ኢፍጣር ፕሮግራም የመለከተኛ በጎ አድራጎት ድርጅት አዘጋጅቶ ጥሪያችን አክብራችሁ ሴንተራችን ማከላችን ስለተገኛችሁ ባላስም እናመሰግናለን። ከዛ በፊት ግን ጄሉ ተመልካቾች በአጠቃላይ በጣም ነፍቀውኝ ነበርና በርግጠኝነት እነሱም እንዴት ያዩኝ በጣም እንደሚገረሙ ተስፋ አደርጋለሁኝ። በጣም ናፍቃችሁኛል ውድ ተመልካቾች የጄሉ ተመልካቾች የጄሉ ቤተሰቦች ዛሬ አጋጣሚ ይመለከተኛል ማዘጋጀው ኢፍጣር ፕሮግራም ላይ የጄሉ ቤተሰቦች በአጠቃላይ ተገኝተው እንግዲህ ወደ እናንተ ጋብዘውኛል። ፈቲ ወደ ጠየቅሽኝ ጥያቄ ስመለስ ያው ረመዳን ለሁላችንም ትልቅ ታሪክ ያለው የተቀደሰ ወር ነውና ብዙዎቻችን የምንደሰትበት ወር ነው። የዘንድሮ ረመዳን ለኔ በጣም ይለያል። በተለይ ለየት ካሉ ማህበረሰብ ለየት ካለ ቤተሰብ ጋር ነው በህይወቴ የዘንድሮ ረመዳን ያሳለፍኩትኝ። ማለትም ያ የማገገሚያ ሴንተር ላይ ከወንድሞቼ ወይ ደሞ እኔ ልጆቼ ከመላቸው ማገገሚያ ሴንተር ካሉ የይመለከተኛ በጎ አድራጎት ድርጅት አባላት ጋር ነው ያሳለፍኩትኝ። ወላሂ እኛ ሴተር ውስጥ ወደ 27 የሚሆን ወጣቶች አሉ። ከዛ ውስጥ የማይጾሙት ሁለት ብቻ ናቸው። በጣም በነሻጣ ነው የሚጾመው። በጣም የሚገርም ኢባዳ ይደረጋል። እኔ እንደውም ከረመዳን በፊት የሚጾሙ አልመሰለኝም ነበር፣ ምክንያቱም አብዛኞቹ መድኃኒት ስለሚወስዱ የሚጾሙ አልመሰለኝም። እና መድኃኒታችን ሰዓት ይስተካከልልና ነይ እንጾማለን ሲሉኝ እኔም በነሻጣ ያው ከነሱ ጋር ነው የማፈጥረው፣ አብዛኛውን ጊዜ ከነሱ ጋር ነው የማሳልፈውና የኔ የዘንድሮ ረመዳን ለየት ያለ ነው። ከበፊቱ ከመጀመሪያው ያው ብቻሽን ነበርሽ ኖርማሊ ከቤተሰብ ጋር ነበረ፣ አሁን ግን ያው ከበጎ አድራጎት ድርጅት ውስጥ ካሉ ልጆች ጋር ነው ማሳልፈው እያልሽ ነው? ዋው በጣም ደስ ይላል። ማገገሚያ ሴንተር ላይ ተለያዩ ከተለያየ ክልል የመጡ ወንድሞች ናቸው፣ በተለያየ ችግር ራሳቸውን ያሳለፉ እንደገና ከማህበረሰቡ ለረጅም ዓመት የተገለሉ አሁን ደግሞ ወደ ማህበረሰቡ ለመቀላቀል ጥረት የሚያደርጉ ብዙ የተማሩ ማስተርስ ዲግሪ ያላቸው ፒኤችዲ ያላቸው የተማሩ ኬሚስትሪ ምሁሮች የተለያየ ኢንጂነሪንግ የተማሩ ምርጥ ምርጥ ወጣቶች ከነሱ ጋር እኔ ውጭ ስወጣ ይናፍቁኛል እስክመጣ ድረስ ማለት ነው። እና በተለይ ረመዳን ላይ ያለው እዚህ ቤት ውስጥ ያለው ጀው ልዩ ነው እና ለሊት አይተኙ። እንዳልሽው እንግዲህ ያው ኖርማሊ ከቤተሰብ እና አሁን ካሉት ከልጆቹ ጋር ማፍጠር ያው የተለያየ ነገር ይኖረዋል። እና ነይማን ግን በልጅነቷ ስናሰባት በልጅነቷ ረመዳን ላይ የነበራት አህዋል ምን ይመስላል? ረመዳን በጣም ወዳለሁ። ረመዳን ሲመጣ ደስ ይለኛል። ለየት ያለ ባህሪ አለኝ። በሚገርም ሁኔታ እኔ ያው አስተዳደጌ እንደ ማንኛውም አዲስ አበባ እንደሚያድግ ወጣት ነው ያደግኩትኝ። መድረሳዎች አካባቢ አላደግኩኝም፣ ግን ረመዳን ሲመጣ እቀየራለሁ። አላውቀውም ከልጅነት ጀምሬ ማለት ነው። ህፃን ሆኜ እኔ ማንም ሂጃብ ልበሽ አላለኝም። ማንም የኢባዳ አድርጊ ብሎ በህይወቴ እንደዚህ ወደ ኢስላሚክ እንትን የመራኝ ሰው የለም፣ ያው የሙስሊም ልጅ ብሆንም ማለት ነው። ግን ረመዳን ሲመጣ ጀው ራሱ ያለው ኢንቫይሮንመንቱ ይቀየራኝ ነበር ከልጅነት ጀምሬና የሚገርመኝ ግን መስጊድ ይሄድ ነበር ልጅ ሆኜ። ረመዳን ሲመጣ ሁሌ መስጊድ ይሄዳለውና ረመዳን አካባቢ ያለው ኢንቫይሮንመንት በጣም ደስ ይለኝ ነበረ። እንደዚሁም ሀገር ከሀገር ወጥቼ ራሱ ማለት ነው አውስትራሊያ በምኖርበት ሰዓት 30ውንም ረመዳን መስጊድ ውስጥ ነው ማሳለፈው። በተለይ አሸረል አኺር ላይ መጨረሻው 10 ቀናቶቹ ላይ የተለያዩ ትዝታዎች አሉኝ በተለይ ውጭ ሀገር ላይ። እና ረመዳን ለኔ ልዩ ነው፣ በጣም የምደሰትበት የምኮራበት፣ ዱዓ አድርጌ ደግሞ አላህን ዱዓ የሚቀበልበት ሁሌ በረመዳን ዱዓ አድርጋለሁ። ያ ዱዓ ግን ሁሌ ሰክሰስፉል ሆኖ የማገኝበት ከአላህ ዘንድ ተቀብሎኝ የማገኝበት ወር ነው። እና ረመዳን በጣም ነው የምወደው። ረመዳን ደስ ይል ነበር። አሪፍ ጊዜ ነበር ያሳለፍሽው ማለት ነው። ያው እንደገለጽሽው ከሀገር ውጭም ነበርሽ እና ረመዳንን ስናስበው እንዳልሽው ያው ልጅነታችን ላይ በጣም ሰፊ ጊዜያቶች የምናሳልፈው ልጅነታችንን ላይ ነው። እና ምን ለየት ያለ ነገር ያሳለፍሽው ረመዳን ላይ ሆኖ እንደ ትውስታ ወይም ደግሞ እንደ መዝናኛ ሊሆን የሚችል ነገር ምን አሳልፍሻል? ረመዳን ላይ እንደ መዝናኛም ሳይሆን እንደ ትውስታ ልጆች ሆነን ያው ብዙ ጊዜ ለኢባዳ አይደለም የምንሄደው።
እንስቅ ነበር ከጓደኞቻችን ጋር በተለያየ ሰዎች እዛ በሚያደርጉት ሪያክሽን። ብዙ ጊዜ እናቶች ያው ሴቶች መስጊድ ውስጥ እኛ ስለምንገባ በሚያደርጉት ነገር ያው ልጅነቱም አለ አይደለ በሚያደርጉት ነገር መሳቅና ያ ነገር በጣም ይናፍቀን ነበር። ሄደን መስጊድ ውስጥ እንዲህ መገፋፋቱ የተለያየ ነገር ማድረጉ በጣም ትዝ ይለኛል። ከዛ ውጭ ደግሞ አንዳንድ የምናደርጋቸው በተለይ ልጅ ሆነሽ ጾም አለው ብልት ያለሽ ለቤተሰብሽ ግን አትጾሚም ሸውደሽ ወይ ውሃሽንም ጠጥተሽ የሆነ ነገር ሽን በልተሽ ከዛ እንን ማዘር ሲጾሙ ወይም ሲያፈጥሩ ከእነሱ ጋር የምታደርጊው ነገር አለና ያ የልጅነቱ እንትን አለ። በዛ በተረፈ ግን ከውስጥ የሆነ ነገር አለው ረመዳን ልጅም ብትሆኚ ግን የሆነ ሴንስ የሚሰጥሽ ነገር አለና ረመዳን ትልቅ የሆነ ወር ነው ለኛ ለሙስሊሞቹ እና እኔ ትልቅ ትዝታ ነው የሚበረው። ኦኬ ያው ረመዳንን እንግዲህ ስናስበው አንቺ ጋር አሁን እያፈጠርን ያለ ነው እና የተለያዩ ማህበረሰቦች አንቺ ጋር አሉ። እነዛ ልጆች ደግሞ ያው የመሰረትሽበት አለ እንዳልሽው 27 ልጆች ናቸው እዚህ ቦታ ላይ ያሉት እና ይመለከተኛል መሽተ መሰረተ አካሄድ ውስጥ አሁን እንዴት ነው? በስሮች ስንት ልጆች አሉ? ከዚህ በኋላስ እንዴት ነው የምታስቢው? ይመለከተኛል እንግዲህ አሁን አንድ አመት ሆኖታል። አሁን እንደውም አንደኛ አመቱን በቅርብ ልናከብር ነው ኢንሻአላህ። ጄሎ ቲቪም ስለሚኖር ለተመልካቾች ያለንን ፕሮግራም እናስተላልፋለን። አሁን ከተመሰረተ አንደኛ አመቱ ነው። እንደ አንድ አመት ያው ጄሎ ቲቪ ነው የወለደው። ይመለከተኛል በጎ አድራጎት ድርጅት የተወለደው በጄሎ ቲቪ ነው። እንደ አንደኛ አመት በአንድ አመት ውስጥ ከሰራነው እንትን አንጻር ጥሩ ሰርተናል ብለን ማለት እንችላለን። ግን ብንሰራም በጣም ከባድ የሆነ ቻሌንጅ ነበረው። ብዙ ቻሌንጆችን ተቋቁመናል። በፊት ስንሰራ የነበረው ያው ብዙ የጄሎ ተመልካቾች ያውቁታል ፕሮግራሙ፣ ሰዎችን እያሳከምን በየቤታቸው ነበር የምንመልሰው። ያ ነገር ግን በቃ የትም ሊያስኬደን አልቻለም። ምክንያቱም አሳክመን እንመልሳለን፣ የአእምሮ ህመም በባህሪው ለመዳን በጣም ረዥም ጊዜ የሚፈጅ ስለነበረ ልጆቹን አሳክመን ወደ ቤት ስንመልስ እንደገና እያገረሽባቸው ተቸገርንና አይ በቃ ይሄ ነገር ሴንተር ያስፈልገናል ብለን አሁን ይህን የምታዩትን ህንፃ ማገገሚያ ሴንተር አድርገ ነው በውስጡ 27 ወጣቶች የሚገኙበት። አሁን ያሉት 27 ናቸው፣ ግን እኛ ላይ ወደ 47 የሚሆኑ ልጆች ካሁን በፊትም ያገገሙ የወጡ በአጠቃላይ በአንድ አመት ውስጥ 47 ወጣቶችን በዚህ ሴንተር ውስጥ አስገብተን እርዳታ ለማድረግ ሞክረናል። አሁን በሴንተራችን ውስጥ የተመዘገቡ ከ1000 በላይ ወጣቶች አሉ። ይህን አገልግሎት መጠቀም የሚፈልጉ ብዙ ወጣቶች አሉ። ነገር ግን ስራው በጣም ሪስክ ያለው በጣም ደግሞ ፋይናንሻሊ ዝግጅት የሚፈልግ ብዙ ደግሞ ቮለንተሮችን የሚፈልግ ሴክተር ነው ሴክተሩ። እንደዛም ሆኖ ግን ምንም ቮለንተር የሌለው ምንም ስፖንሰር የሌለው ምንም ደግሞ የማህበረሰቡ ትኩረት የሌለው ተቋም በአሁኑ ሰዓት ላይ አልሐምዱሊላህ የአላህ እጅ ግን በሰፊ ስላለበት እዚህ ደርሰናል እና ስራው በጣም ቻሌንጅ ያለው በጣም ከባድ ሪስክም ያለው ብዙ ነገር ዝግጅት የሚፈልግ ነው። ግን እንደነገርኩሽ ያው የአላህ እጅ በሰፊው ስላለበት ብዙዎቹን ለመርዳት ችለናል። ከዛም አልፈን አንድ የኛ የሴንተራችን አባል የሆነ ወንድማችን እንደውም የመጀመሪያ በጄሎ ቲቪ ላይ የቀረቡ ሶስት ወንድማማቾች አንድ ወንድማችንን ድረን አሁን አባወራ አድርገነዋል። ኢንሻአላህ ቀጣይ የልጆች አባት የሚሆንበት ጊዜ ቅርብ ነው የሚሆነው እና ብቻ ብዙ ቻሌንጆች አሉት ለማለት ፈልጌ ነው ፈቴ። ያው ቻሌንጆቹ እንዳሉ ሆነው ኖርማሊ አብዛኛው ማህበረሰብ የሚያውቅሽ ያው በጄሎ ቲቪ ሹባክ ሾው በሚለው ፕሮግራም ነበርና እነዚህ ሶስቱ ወንድማማቾች ራሱ ቀርበው ብዙ ችግራቸውን የተረዳቸው ሰውም ወደ ሰውም ወደ ማህበረሰቡም የወረደው በዛ ፕሮግራም ነበርና ከዚህ ጋር ተያይዞ ግን አንድ ጥያቄ ላንሳልሽ እና ወደ ሹባክ ሾው ወይም ወደ ጄሎ ቲቪ ለመመለስ አስታቢልሽ? ወላሂ በጣም አሰባለኝ። በጣም በጣም ይናፍቀኛል። እንደውም ሰው በጣም ነው የሚደውለው እና መንገድ ላይ የሚያገኘኝ ሰው ሁላ በጣም ነው የሚጠይቀኝ። እና እኔ እንደውም ቆም ብዬ እንዲህ የዚህን ያህል ሰዎች ፕሮግራሚን ይከታተሉት ነበር ጥሩ ፕሮግራም ነበረ ማለት ነው ብዬ እንዳስበው አድርጎኛል። እና ለመመለስ በጣም እፈልጋለሁ። ግን እንዳልኩሽ እነዚህ ልጆች ብዙ ነገር ይፈልጋሉ። ስራዬን ጊዜን በሙሉ ለእነሱ ነው የሰጠሁት እና ሴንተሩ በጣም ቢዚ ያደርጎኛል እና ከአቅሜ በላይ ነው የሆነው እና የግድ እኔን የሚተካ ሰው ለዚህ ለሴንተር ያስፈልጋል። እና አሁን ነገሮች ኢንሻአላህ እየተመቻቹ ነው። በቅርብ ጊዜ ወደ ሹባክ ሾው መለሳለሁ። ብዙ ፕሮግራሞች ተቀርጸው ወደ ማህበረሰቡ ያልተላለፉ ፕሮግራሞች አሉኝ የሹባክ ሾው። ግን በጣም እኔ ቢዚ ከመሆኑ የተነሳ
ወደ ጄሉ ቢሮ መምጣት ማልቻልኩም ያው ጄሉ በተለያየ ጊዜ ከጄሉ ቴሌቪዥን ይደወልልኛል ወደ ፕሮግራሜ እንድመለስ እነሱም ያው አንደርስታንድ ስላደረጋችሁኝ ነው እናንተ እስካሁን ድረስ ሹባክሾ ሰዓቱም ፕሮግራሙም ባለበት እንደተያዘ ነው ያለው የኔ ቢዚ መሆን ኢንሻአላ ውድ ተመልካቾች በቅርብ የተቀረጹ ፕሮግራሞችም እንደዚሁም አዳዲስ ፕሮግራሞችም እዚህ ወደ ሹባክሾ መለሳለሁ ከተላላቅ መሻይኾች ጋር ከተወዳጁ ኡስታዝ ከኡስታዝ አቡ ሃይደር ጋር እንዲሁም ከሌሎች ውጭ ሀገር ከነበሩ ትልልቅ ስራ ከሰሩ እህቶች ወንድሞች ጋር የሰሩት ምርጥ ፕሮግራም አለ አልተላለፈም ኢንሻአላህ በቅርብ እሱ በጄሉ ቲቪ ሹባክሾ ፕሮግራም ላይ ይቀርባል ይመለሳለው ጄሉን እስከ በህይወት እስካለሁ ድረስ ይጂሉንና ይመለከተኛልን አልተውም ኢንሻአላህ አላህ ሀፊያ ይስጠኝና ኢንሻአላህ ዳንድ ላይ እንደምታስገጁ ተስፋ እናደርጋለን ኢንሻአላህ በዚህ አጋጣሚ እንግዲህ ያው ዛሬ ጋብዘሽናልኛንም ወደ ድርጅቱ ጠርተሽን እንደዚህ ያማራ አፍጠር አቀራረበሽ አሰናርተሽ ጠብቀሽናልና ረመዳን ግን ከልጆቹ ጋር ካሉት አሁን 27 ናቸው 27 ማለት የአምሮ ህመም ማለት በጣም ትልቅ ማለት መርዳት ራሱ ከባድ ነውና በእንደዚህ አይነት ሲቹዌሽን ውስጥ ሆኖ ራሱ መርዳት እንዲ ቢዚ ሆኖ ራስ የራስሽን ላይፍ ተተሽ ወደዚህ ላይፍ ገብተሽ ይሄን ራሱ መርዳት በጣም ከባድ ነውና ረመዳን ደግሞ ሲሆን የበለጠ ይከብዳል እንዴት ነው ግን መጀመሪያ ላይ ያንስ ተሽልኝ ነበርና እንዴት ነው አሁን የሚጾሙ ሁለት ልጆች አሉ የማይጾሙ ነው ያልሽን ከዛ በኋላ አብዛኞቹ የሚጾሙ ናቸውና እንዴት ነው ዛሬ ሳፍጥሩን ለማድረግ ምን አነሳሳችሁ ወላሂ ዛሬ አፍጥሩን ለማድረግ ሁለቱ በነገራችን ላይ ሁለቱም ይበሉት አንደኛው የዲያቤቲክስ የሱካር ህመምና ደም ብዛት ስላለበት ነው እንጂ እሱ ራሱ የመጾም ፍላጎት አለው ማሻአላ ሁሉም በነሻጣ ነው የሚጾሙት የዛሬ ይፍጣር ደግሞ ማድረግ የፈለኩትኝ ያው የመርከተኛ በጎ አድራጎት ድርጅት አብዛኞቹ የአምሮ ህሙማን ናቸው ከዛ ደግሞ ኢየሱስ በሱስ በተለያየ ሰብስታንስ የተጠቁ ወጣት ወንድሞች ናቸውና ሁለቱንም በሱስ የተጠቁትንም የአምሮ ታማሚዎችን ማህበረሰባችን ጋር ማለት አዌርነሱ ገና ነው በደንብ ማህበረሰቡ አልገባውም ስለነዚህ ልጆችና የሚያጨስ የሚጠጣ የሰከረ የሚቅም ምናምን ሲታይ በገዛጁ ምናምን ይመስለናልና ብዙዎች ግን ተገደው ነው የሚቀሙት ቀርበሽ ብትሰሚያቸው በጣም ነው የሚያሳዝኑትና የአምሮ ህመምም ያው አላህ ያመጣባቸው ህመም ነውና ከነሱ ጋር አንዳንዴ በጣም ሰዎች ከውጭ ለኔ ብዙ ሰዎች ይፈሩልኛል በጣም የሚገርማችሁ ግን እኔ ውጭ ሆኜ የውጭ ዓለም እንደውም አይመቸኝም ከነሱ ጋር ነው በጣም ደስ የሚለኝ ይናፍቁኛል በጣም ነው የሚያሳስበኝና ሰው እንዲመጣ ስለፈለኩ ነው የሚዘይራቸው ሰው እግረ መንገዱ ይሄን ኢፍጣር ፕሮግራም አድርጌ በዛው ልጆችን የሚዘይር ሰው ቢመጣ የሚል እንትን ስለነበረኝ ነው ይሄን ፕሮግራም ያደርኩት እንደውም ከጠበቅኩት በላይ ነው ሰው ብዙ ነው የመጣው ያልጠበቅኩት ሰው ነው የመጣውና ሰው ስለሚናፍቃቸው ልጆቹ በጣም ይፈልጉ ነበርና ፕሮግራሙን ገና አሳስበው ለነሱ ነው ያማከርኳቸው ቁጭ አድርጌ እዚህ ያየሽ ክፍል ላይ እንዲ ብናደርግስ ምናምን ስላቸው በጣም ነው ደስ ያላቸው በቃ ጁማአ ነበረ ተነስተው ሁሉ ሻወር ወስዶ ሁሉም ሰላ ቀሚሱን ለብሶ ግማሹ ቤቱን አጽድቶ ይሄ የምታዩት እንደዚህ ያማረው በነሱ እንትን ነውና ሁሉም የራሱን ስራ ሰርቶ ነው እየጠበቀንና በእነሱ ነው ማለት እነሱን በቃ ሰው እንዲያገኛቸው ስለፈለኩ ነው አልሐምዱሊላ ብዙ ሰው እንደውም አጋጣሚ ተጠቅሞ እናንተን ጭምር መታችሁ ልጆቹን ለማየት ችላችኋልና ልጆቹ ከሰው ጋር እንዲገናኙ ስለፈለኩ አጋጣሚ ልጠቀምበት ብዬ ነው ይፍጣሩን ዛሬ ያዘጋጀው አህለን ረመዳን انت الشهر الرحمة يا رمضان اهلا اهلا نيمان قدي كرمضان ጨዋታ እስኪ ወጣ سنል ደግሞ ነይማና ኖርማል ከአንድ አመት በፊት የነበረችው ነይማ ምንድነው የሚያገናኘው አሁን ላይ ይመለከተኛል አለ ከይመለከተኛል በፊት ደግሞ ያለችው ነይማ ልጅ እና የዛ ሰዓት እንዴት ነበር ከስራ ከላይፍ ከምናምን አንቺ ከመተሳልፊያቸው ላይፎች አንዱ እንዴት ነበር የኔማ ላይፍ አሁን ምናልባት እንጂ አፒራንስ የሚገልጽ ይመስለኛል ብዙ ነገር ተቀየረዋል በቃ አሁን ህይወቴ በሙሉ ለነዚህ ልጆች ነው የሆነው በነገራችን ላይ ብዙ ሰዎች ይደነግጣሉ ሲያዩኝ ብዙ ነገር ተቀየረዋል ከስቻለሁ ተቆርያለሁ ራሴን እንደድሮ እንትን አልልም አትሬት አላረግም ራሴን አለባበሴ ሁላ ተቀየረዋልና በጣም የሚገርመው ግን ውስጤ ሰላም አለ ውስጤ እኔ ምንም የሚሰማኝ ነገር የለም ሰላም አለ ውስጤ ይሄ ስትረስ የሚባል ነገር የለብኝም ሰላም ነው የተረጋጋ ነውና ግን አፒራንስ ሲያይ ሰው በጣም ይረበሻል ምን ሆነሽ ነውና እኔ ራሴ ታመምኩ የሚያስፈራ ሰዎች አሉ እንዴ ምን ሆነሻል አንቺ ዳገርሻት ይዛት ይችም እንዴ ምን ነው እኔ ፊሌን ሰው አለና ምናልባት የተለየው ነገር ቢኖር እኔ ውስጤ ደስተኛ ነው
ብዙዎች ከልጆቹ ይልቅ ብዙ እናቶች እንቅልፍ ተኝተዋል። አሁን እነዚህ 27 ልጆች ነው ጋናቸው አይደለ? 27 እናት እንቅልፍ ተኝታለች። በጣም ምን ከልጆቹ መቀየር ይልቅ ከልጆቹ መዳን ወይንም ከልጆቹ የተሻለ ነገር ማግኘት ይልቅ የእናቶች የእህቶች ሰላም ማግኘት በጣም ያረካኛልና አንዲት እናት ወራፋ ደርሷት ልጇን አምጥታኛ ጋር አስቀምጣ ሄዳ ከ15 ቀን በኋላ ተመልሳ ስትመጣ ፊቷ ፈካ ብሎ ወዟ መጥቶ ማሻአላ ዛሬ አምሮብሽ አስራትና ይሄ ምን ቅልፌን እኮ ተኛው ትለኛለች። ብዙ ማህበረሰብ ያልተረዳው ነገር ፈቲ ልንገርሽ፣ ብዙ የኛ ማህበረሰብ ያልተረዳው ነገር ከአምሮ ህሙማንና በሱስ ከተጠቁ ወንድሞች ጀርባ ያሉት አካላት እነማን ናቸው የሚለውን ነገር ማወቅ አልቻለም ማህበረሰቡና እኔ በጣም የተረዳውትም ተንሰፍስፌ መመሰራ አሁን ለዛ ነውና ብዙ ፕሮግራም ይምናልባሽ ቦክስ ላይ ሽባክሾ ላይ ቀርቦ የነበረው ፕሮግራም ላይ ራሱ አብዛኛውን ጊዜ ከልጆቹ ጋር ያሉት እናቶች ናቸው፣ ከልጆቹ ጋር ያሉት እህቶች ናቸው። ከሶስት ወንድማማቾች ጋር እንኳን የነበረችው እህታቸው ናት። ከባሏን ትታ ትዳሯን ትታ የነበረው አብዛኞቹ ልጆች ላይ ጋርም የነበሩት እናቶች ናቸው እና ከነዚህ ልጆች ጀርባ ያለችው እናት ነች፣ ሴት ናት እየተሰቃየች ያለችው እና ከልጆቹ ባሻገር የሚያረካኝ የእናቶች መተኛት ነው። እነዚህ አሁን እኔ ጋር ያሉት የ27ቱም ልጆች እናት ቢያንስ አንዱን ለሊትም ቢሆን እንኳን የሰላም እንቅልፍ ይተኛል። ምክንያቱም ነይማ ጋ ናቸው፣ በቃ ሴኩሪ ሆነዋል። ያው እኔም አላህ ነው የሚጠብቅልኝ። በነገራችን ላይ እኔ ጠብቂያቸው አይደለም፣ ወላሂ አንድ ሰው ነው ለአንድ ቤተሰብ የሚያስቸግረው እና 27ቱን አላህ ስብሓነሁ ወተዓላ ካልም አድርጎልኝ በቃ እኔ ያም ስለሚገርመኝ ነው ስራውን መሰራው አረጋግቷቸው። ስንት ቤተሰብ ችግር የሚፈጥሩ የነበሩ ቃሚ ሰብሩ ሰው የሚደበድቡ የነበሩ ልጆች አላህ እዚህ አምጥቷቸው ደግሞ እንዲረጋጉ አድርጎ በሰላም ተኝተው በሰላም እንዲውሉ ጥሩ ንግግር እንዲናገሩ ቤተሰቦቻቸውን ሲመጡ በደንብ አናግሮ ሲሸኙልሽ ይህን ከማየት በላይ ምን ደስታ አለ? የእናቶች እንቅልፍ መተኛት ማየትና የእናትየው መረጋጋት ሁሌ ነው ዱዓ የሚያደርጉልኝ። ወላሂ በቃ ቀን ሌሊት እኔ እነሱ የእናቶቹ ዱዓ በጣም በቃ እና አንዳንዴ ስራውን ባቆሙ የእናቶች ዱዓ የሚቋረጥብኝ ይመስለኛል። እና ስለዚህ ያ ነገር እንድሰራው እየገፋፋኝ እየሰራሁት ነው ያለሁት እና የበለጠ የሚያስደስተኝ ከልጆቹ ባሻገር የእናቶቹ መቀየር የእናቶቹ መደሰት ነው። እና ከአእምሮ ህሙማን ጀርባ ብዙ እናቶች ብዙ እህቶች ስላሉ ተመልካቾች በደንብ ቢያስቡበት እየመጣችሁ ደግሞ ብትጎበኟቸው በጣም ደስ ይለኛል። እሺ ነይሚ፣ እንግዲህ ያው ኢፍጣርን ደግሞ እየበላሽ ነው፣ ያው በቤትሽ ልጋብዝሽ ብዬ ነው። ከዛ ውጭ ግን ያው ያነሳሁልሽ አንድ ጥያቄ ነበር ረስተሽ ያልመለሽልኝ ነው። ከልጆቹ አንቺ ጋር ከማድረግሽ በፊት የነበረሽ ላይፍ አለ፣ የምትኖሪ ህይወት አለ እና እንዴት ነበር የዛን ጊዜ ከአንድ አመት በፊት ነይማ ከአውስትራሊያ ከመጣሽ በኋላ ወይም አውስትራሊያ እያለች ምን አይነት ሰው ነበረች? ምን አይነት ላይፍ ነበር የምትመራው? እንግዲህ ማንኛውም ሰው እንደሚያስበው በተለይ እንደ አፍሪካ ሲታሰብ አውሮፓ ላይ እንደዚህ የሰለጠኑ ዓለም ላይ መኖር እንደ ትልቅ ነገር አድርገን ነው የምናስበው እና በእርግጥ ይሄን ዓለሙን ስታስቢ ዱንያዊ ነገርን ይሄ ገንዘብ የተለያየ ይሄ ብልጭ የሆኑ ላይፎች ሊኖርሽ ይችላሉ። የፈለግሽው መኪና መርጠሽ ልትገዢ ትችያለሽ። የፈለግሽው መኪና ትነጃለሽ። በምትፈልጊው አይነት ቤት ልትኖር ትችያለሽ። የፈለግሽው ምግብ አማርጠሽ ልትበይ ትችያለሽ ምናምን አለ። ግን ይሄ የውስጥ እርካታ የውስጥ ሰላም ምናምን የሚባለው ነገር የለም እዛ ዓለም ላይ እዛ ሀገር ላይ ማለት ነው። ግን እኔ እዛ እያለሁ ራሱ እንደዚ አይነት ችግር የለብኝም፣ አልሐምዱሊላህ ሰላም ነኝ እዛ ሞኝ። ግን ምንድን ነው በፊት ነይማ ራሷን የምትጠብቅ ትንሽ መሽከርከር የምትወድ መዘነጥ የምትወድ መዝናናት የምትወድ አይነት ነይማ ነበረች። ያቺ ነይማ አይደለችም አሁን ዛሬ ያለችው፣ በጣም ተቀይራለች። ህይወቴን በሙሉ ለነሱ ሰጥቻለሁ፣ ለነዚህ ልጆች ሰጥቻለሁ። በቃ አላህ ስብሓነሁ ወተዓላ እዚህ ምድር ላይ እስካቆየኝ እስከኖርኩ ድረስ እዚህ እስትንፋሴ እስካለ ድረስ እነዛ ሶስት ወንድማማቾች ከሀገራቸው ሳነሳቸው ቃል ገብቼን ያመጣሁላቸው ያመጣኋቸው እና እኔ እስካለሁ ድረስ ለማንም አልተዋችሁም ብያቸዋለሁ። እና ልጄን ትቼ ነው አሁን እዚህ ያለሁት። ልጄ አሁን አውስትራሊያ ነው ያለው እና ስራው በጣም ያለ እጅ አለበት። በጣም ደስ የሚለኝ ደግሞ አላህ ስብሓነሁ ወተዓላን የማመሰግን ያው ልጄ ጎርምሷል፣ አድጓል። እንግዲህ እዛ ሀገር ላይ ከ13 ዓመት ከ14 ዓመት ጀምሮም ስራ ያሰሩሻል እና በጣም አላህ እንደሚወደኝ ይህን ስራ እንደሰራ እንደፈለገ ያወቅኩት በምንድን ነው ልጄ ከዚህ ተመልሶ ከሄደ በኋላ አላህ ስብሓነሁ ወተዓላ ልጄን የሚገርም ቦታ ስራ ሰጠው። ያ ስራ ምንድን ነው? ኢስላሚክ ሴንተር አለ እዛ አውስትራሊያ ውስጥ ቪክቶሪያ ማይ ሴንተር የሚባል በጣም ምርጥ ተቋም አለ። በአቂዳቸው በሁሉ ነገራቸው ምርጥ የሆኑ ኡስታዞች መሻይኮች ያሉበት እኔም ብዙ ጊዜ የምሳተፍበት እኔንም የቀየረኝ ሴንተር ነው እና እኛ አካባቢ ነው ያለው እና ልጄ ከዚህ ሲሄድ አደራ ሱደይስ ከነሱ ጀማ እንዳትወጣ ብየው ነበር እና እዛ ቦታ ላይ አላህ ስራ ሰጠው። ልጄ እዛ ነው የሚሰራው እና ማን ብሎ ደውሎ እና አቡ ሀምዛ ጋ እኮ ስራ ገባሁ ሲለኝ ወላሂ ሱደይስ አልኩት።
بروفيسور بتونني على كاين شنتي بيتون بتاتبو لا دستنيان يزا كذا مدرسه كذا سنتر كذا مسجد انت تطالكوتينا الله دجين زي تنكواكب منو بيكوز انذي لجوش تنكواكب فرلوال معناتنا سو لذاني كل نظري لانذي لجوش ستشالو يعني هكذا مالبت كذي الحمد لله اسكاهم درس دستني هم يسر راسنا لو تنقن اندزا مالت دمو سراو ارغا مالغا نو مالت هذا بطام بزو تشالنجو تشالو بطام بزو سقايو تشالو بطام بزو تاوردو تشالو بزا سقاي بزا وطا اورد وسط كن سلام النركاتا عندي ስለዚህ ይሄን ሰላም እናርካታ ደግሞ አውስትራሊያም ሆነ የትም ቢሄድ እማላገኘው ስለሆነ ኢንሻአላህ እስከመጨረሻው እሰራዋለሁ ማለት ነው። ኦኬ ደስ ይላል በጣም አብራራሽ ነይምና የመጨረሻ ጥያቄ ላንሳልሽና ያው አውስትራሊያና ሆነኛ ያገራችን ኢትዮጵያ አውስትራሊያ ረጅም ጊዜ ቆይተሻል ያው ረመዳንንም ያው ዘው ነው የምትሆኙ ሊሆን የሚችልውና ሁለቱ ሀገር ላይ ረመዳን የተለያየ ሲቹዌሽን ያላችሁ ሁለት የተለያየ አከባበር ነው ያላችሁ እና አውስትራሊያ ላይ የነበረው የረመዳን አከባበርና እዚህ አሁን ሁለቱን ኮምፔር ስታረጋቸው ምን አይነት ገጽታ አላችሁ? በነገራችን ላይ እኔ እንደራሴ ስናገር ማለት ነው እኔ በኢማን ደረጃ ኢማን የሚባለው አንደን ኢማን ከፍ ዝቅ ይላል ምናም ይባላል አይደለ? እኔ ወላሂ ቢላሂ ውጭ ሰውን ኢማን በጣም ከፍ ይላል እኔ በጣም የሚገርመኝ ለራሴ ማለት ነውና አሁን እዛ አካባቢ ብዙ ነገር አለ አይደለ? የሚሸውድሽ የሚያታልልሽ ወይ ነገርስ የሚከተሽ ነገር አለ። ግን እንደማይጠቅም ነገር ነው በቃ ውስጥሽ ይረዳል መሰለኝ መደበቂያሽ ሁሉ መስጂድ ነው። መደበቂያሽ ሁሉ ኢባዳሽ ነው። ሰው ቤቱ ሁሉ ሙስሊም የተባለው አጣቀለ ማጆሪቲ ሙስሊም ነው ማለት ቤቱ መስጂዱ ነው በቃ። እና ውጪ እንዳለሁም አቀው ነኝ ከቤቴ ስወጣ ውጪ ከቤቴ ወጥቼ ወይ ከመስረቅ ሆነ ቦታ ወጥቼ ነጭ ሳይ ውጭ ሀገር መሆኔን መረዳው የዛኔ ነውና ለኔ በኢማን ደረጃ ውጭ ሀገሩ ይሻለኛል። በጣም የተቀዋ አላህ መፍራት ሐዲሶችን በደንብ መስማት ቁርአን መቅራት እንደዚህ ለይል ሰላቶችን ማብዛት ይሄ ኢባዳ የሚባለው ነገር በደንብ ፕራክቲስ እናረጋው እዛ በጣም አረጋለሁ። እዚህ ስትመጪ ደግሞ ብዙ ነገር ያው ተወልደሽ ያደግሽበት ቦታ ነውና የተለያየ ፋሚሊ በዙሪያሽ የሚኖር አለና ብዙ ነገር የሚጠምሽ ነገር አለና እዛ ከመሰሩ ይልቅ እዚ እኔ ብዙ የሚጎትታይ ነገር አለ በኢማን ደረጃ ነው ያንን ወደዋለሁ። ግን ይሄ ሳቲስፋክሽን የሚባለው ነገር አሁን ይሄ የምሰራው ስራ ነው እዛ ዴንታል ነርስ ሆኜ ክሊኒክ ሰርቻለሁ በሚዲያ ላይም ሰርቻለሁ የተለያየ ካምፓኒ ላይም ኦፕሬተር ሆኜ ማሽን ኦፕሬተር ሆኜ ሰርቻለሁ ብዙ ስራዎች ሰርቻለሁ። እኔ ግን እንደዚህ መልከተለኛ ላይ እንደዚህ ቮለንተር ሆኜ እንደምሰራው ስራ እነዛ ስራዎች አላረኩም። ረመዳንስ ግን እንዴት ነበር? ከዚህ እዚህና የኢፍጣር ነገር ይለያያሉ መቼም እዚህና እዛ ዘ ሴም ነው። ስለዚህ አሁን እንትንሽ ነው ምናልባት አንቺ ቤትሽ ውስጥ መታደርግ ምናልባት አዘጋጃጀቱ እኔ አሁን ለልጆቼ አሁን እዚህ ማቀርበው አሁን እዚህ የማይመለከተኛ ላይ ማቀርበው ኢፍጣር አውስትራሊያ ማቀርበው ኢፍጣር ደስም ነው ማለት ዛ ብስኩት አለ ምን አለ ፍሩት አለ አትክልት አለ ሳላድ አለ ምን አለ ሾርባው አለ እዚህ እንዳቅሚቲ ያቺን ነገር ፈማሞች እንደምን በየ ለልጆች ያቀርባሉ። ስለዚህ ምንም ነገር አይጎልብንም አሁን በቃ ከዛም በለ እንትነላለ። ያው ግን እዚህ መታየው ምንድነው የተቸገረ ሰው ታያለሽ የተራበ ሰው ታያለሽ ወጣስ መስጂድ አካባቢ የተለያየ ቦታ ስትጂ እነዛ ነገሮች ታይ ትንሽ ይረብሽሽ ነገር ይኖራል እዛ እንደዛ አይነት ነገር ታይኖር ይችላልና ያው ይጀው ቢለይም ከቤተሰብ ጋር ያለሽው ነገር የተለያየ ነገር ቢሆንም ግን እኔ እንደ ኢማኔ ትንሽ ይባዳው ለ ያው እዛ ነው በጣም ፕራክቲሱ ወላሂ ናፍቀዋለሁ አሁን ራሴ ራሴ ይገርመኛል ለምንድን ነው እዚህ ስመጣ ይባዳው እንደውም እዚህ ነው መረብ በመጨመር ያለበትና አዎ ብዙዎቻችን ብዙ ጓደኞች እየተጠየቅ እዛ ነው ይባዳው በጣም ደስ የሚለውና ያው አብዛኞቻችን سنርቅ እንደዛ ነው ከነገራቶች سنርቅ ከምንወደው ነገር سنርቅ የበለጠ እንድናገኘው መንጓጓ ሌላ ቦታ ላይ سنሆን ነው ያን ነገር ነው። ለዛ ነው መሰለኝ ዱአም ይባዳውም ይቀናል ሸሸጋለሽ ዲኑ ላይ ፎሎ ብለሽ ወደ ዲንሽ ነው መተሸሸጋለሽ። በመጨረሻ እስኪ ማስተላለፍ ምትፈልጊ ነገር ካለ? እኔ ማስተላለፍ የምፈልገው ነገር የጄሉ ተመልካቾች እንግዲህ ዛሬ ኢፍጣርን ይመለከተኛል በጓድራጎ ድርጅት ላይ አዘጋጅተን ጄሉ ስታፎች ባጠቃላይ ተገኝተን እንዲሁም አንድ ሌሎችን ጉዶች ነበሩ ጥሩ ጊዜ አሳልፈናል አልহামዱሊላ አጋጣሚውን ለመጠቀም እንግዲህ ውድ ተመልካቾች ይመለከተኛል በጓድራጎ ድርጅት ብዙ ወጣቶች አሉን አንደኛ መተው እንዲጎበኙን አንቺ መልእክት እንድታስተላልፊልኝ ነው። በጣም ወጣቶቹ የሚጎበኛቸው የሚዘይራቸው ሰው ይፈልጋሉና በተለያየ ነገር ደግሞ እርዳታም ይፈልጋሉ። እርዳታ ማለት ገንዘብ ብቻ አይደለም በተለያየ ክህሎት ለምሳሌ የስፖርት እውቀት ያለው ስፖርት መስብ ያሰለጥናቸው የተለያየ ስልጠናዎችን ቢያስተምን ቢላቸው ምክር ቢሰጣቸው እንዴት ናችሁ ቢላቸው ብዙዎች ስለሚፈልጉ በራችን 24 ሰዓት ክፍት ነውና
የጂሎ ቲቪ ተመልካቾች መጣችሁ የመለከተኛ በጎ አድራጎት ድርጅትን እንድትጎበኙ ነው። በተረፈ ሹባክሹ በቅርብ እመለሳለሁኝ። ሌላው ማስተላልፈው መልእክት እናንተ ጥሪያችንን አክብራችሁ ዛሬ ከኛ ጋር ይፍጣር ስለከበራችሁ ይፍጣር አባችሁ ስለቆያችሁ የጂሎ ተመልካቾችን እንደዚሁም ዋና ስራ አስኪያጁን ወንድማችን ጋዜጠኛ ጀማል አህመድን በአላህ ስም እጅግ አድርጌ አመሰግናለሁ። ፈትያችንን በጣም እጅግ አድርጌ እኛም በጣም ነው እናመሰግናለን ስለጋበሽን። የእንግዳ ሰዓት እንግዳችንም ስለሆንሽ ደግሞ በጣም አመሰግናለሁ። እኔ በጣም አመሰግናለሁ። ውድና የተከበራችሁ የእንግዳ ሰዓት ተከታታዮቻችን ከጋዜጠኛ እንዲሁም ከይመለከተኛል በጎ አድራጎት ድርጅት መስራችና ስራ አስኪያጅ ጋር ከነ ኢማሙ ዘይን ጋር የነበረን ቆይታ ይህን ይመስላል። ከሌሎች የኢፍጣር ሰዓት ፕሮግራሞች ጋር አብራችሁን ቆዩ እያለን እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።